እኛ ምንም የለንም ያብረን ነው የምንሰራው ስፖርቱ ላይ ያው ብዙ ጊዜ ያጋጥማሉ ያለ መግባባቶች በመሰረቱ ያለ መግባባት ኖሮንም አያውቅም ግን ያው ስባል ሰማለሁ ነው ፐርሰናሊ በቅርቡ ተገናኝተን ምን መስራት እንዳለብን ተከፋፍለን ተነጋግረን እየተመካከረን ነው ይሄርን ያለነውና እንደዚህ አይነት ስፔኩሌሽን ብዙ አይጠቅምም ለምን ምንም ችግር የለም አብረን እየሰራን ያለነው እነሱም የራሳቸውን ስራ ያውቃሉ ምንም እንኳን አዲሶች ናቸው በርግጥ በገዛኝም ደረም ለአመራርነቱ አዲስ ናቸው እኛ ደግሞ እዛ ቆይተናል ያው እየተደጋገፉ የኛን ጎደለው እነሱ እየሞሉ የነሱን እየሞላን ነው ይሄርን ያለነው ወደፊትም በዚህ አይነት ነው መሆን ያለበት እንደ ራስቱን ማን ነው ለቃል የምናገር እንዴት እሱ ነው እሷም ለቃል ምቹ አይደለችም ምንም ሰውን ወደዚያ የሚጋብዝ ነገር የምታረግም ሰው አይደለችም ስለዚህ ማንም ልደፍራት አይችልም አልተናገረችም ብትናገርም መልሳ እንናገርም ምንናገረውም ስለ ስራ ነው በስራ ዙሪያ ደግሞ እየተመካከርን ቅድም እንዳልኩት እኔም አላውቀውን እነሱ የሚያውቁትን እኛ እያልን ተመካክረን ነው የምንሄደውም እየሄድንም ያለ ነው።